ሰላም ጤና ይስጥልኝ። ዛሬ በጎስትሪም ላይቭ ሾው እንዴት እንደሚገባ አሳያችኋለሁ። የፌስቡክ ፖስቶችን ከማንኛውም ቻናል ወይም ከማንኛውም አድሬስ ወስዳችሁ እንዴት አድርጋችሁ ዩቲዩባችሁ ላይ ላይቭ ማስገባት እንደምችሉ አሳያችኋለሁ። ተከታተሉኝ። ለምሳሌ እዚህ ጋር የኢቢኤስን መሳይ መኮንን ፖስት ያደረገውን ለምሳሌ እዚህ ውስጥ ገብተን ሶስቷ ነጥብ እዚህ ጋር እንነካታለን። ከዛ መጨረሻ ላይ የምታዩት ኮፒ ሊንክ የሚል አለ። ሊንኩን ኮፒ እናደርጋለን። ሊንኩን ኮፒ እንዳደረግን እንደገና ወደኋላ እንመለስና ጎስትሪማችን ውስጥ እንገባለን። እሺ፣ እዚህ ጋ ጎስትሪም የምትል ትታያችኋለች። እዚህ ስክሪን ሪከርዱ አጠገብ ያለችው እሷ ውስጥ እንገባለን። እስከሚከፍትልን እንጠብቃለን ማለት ነው። ከዛ ሁለት አማራጮች እዚህ ጋር አለ። ክሬት ላይቭ ስትሪም ፕሮፌሽናል የሚል አለ። እዚህ ጋር ማስታወቂያ የመጣ ማስታወቂያውን ታጠፉና መጀመሪያ ያለችው አውቶማቲክ ላይቭ ስትሪም የምትለውን እሷን ትነካላችሁ። ቀጥሎ ፍሮም ሊንክ የሚለው ጋር የምትሄዱት የመጀመሪያው አማራጭ ላይ። ከዛ ከላይ አድ ሊንክ አለ። ስቱዲዮን ሴሌክት የምናደርግበት ቦታ ነው ማለት ነው። እዚህ ጋር ቅድም ኮፒ ያደረግነው ሊንክ እዚህ ጋር እናወርዳታለን። ፔስት ትሉና ከዛ የፈለጋችሁትን ታይትል ትጽፋላችሁ። ለምሳሌ የሀይሌ ወንድም ነኝ የሚል የሚለው ሰውዬ ከሀይሌ ጋር ተገናኘ። እሺ፣ እንደገና እዚህ ጋር ኮፒ እናደርጋለን። እቺ መልሰን ኮፒ፣ ከዛ አድ ነው የምንለው። አድ ስንል ቀጥታ ኢቢኤስ ላይ የነበረው ወይም ደግሞ ኮፒውን ሊንክ ያደረግንበት ርዕስ ላይ የነበረውን ቀጥታ ያመጣልናል። ከዛ ኔክስት እንለዋለን። ከዛ ይህንም ቀጥታ ኔክስት ትሉታላችሁ። ከዛ ፖስት ነው ብለዋል። ራሱ ፖስት ነው። አማራጭ ውስጥ እናያለን። ለምሳሌ በታይመር ማድረግ ትችላላችሁ። ጊዜ ሰታችሁት ማለት ነው። ፖስት ፔሪዱን ጊዜውን ማስቀመጥ ትችላላችሁ። እኛ ግን ዴስቲኔሽን ነው የምንመርጠው፣ ወይም ደግሞ ፖስት የምናደርግበት። ለምሳሌ እዚህ ጋር ፕሮፋይል ስንገባ ፌስቡካችንም ዩቲዩባችንም አለ። እስቲ ዩቲዩብ ላይ እንመርጣለን። ከዛ ቻነሉን መርጦልናል። ከዛ ከስር ቅድም ኮፒ ያደረግነውን ታይትል እናስገባለን። ዲስክሪፕሽን ከፈለጋችሁ ሌላ መጻፍ ትችላላችሁ። ካልፈለጋችሁ ደግሞ ያንን ታይትል ኮፒ ማድረግ ትችላላችሁ። ከዛ ቀጥሎ ወደ ስትሪሙ መጨመር ነው። አድ ስትሪም ትሉታላችሁ። ከዛ ቻናሉ የት ውስጥ እንዳለ ያሳያችኋል። ከዛ ኔክስት ትሉታላችሁ። ማስታወቂያ ለምሳሌ ከስር የጎ ስትሪም ወተር ማርክ አለ። ማስታወቂያ ከፈልጋችሁ አይታችሁ ወተር ማርኩ ማጥፋት ይቻላል። ለምሳሌ 30 ሰከንድ ማስታወቂያ እዚህ ጋር ሰጥቷል። ስለዚህ ማስታወቂያው እስኪያልቅ ድረስ ማየት ያስፈልጋል ማለት ነው። ካላየ ማስታወቂያን ካላየ ነው ወተር ማርክ ከስር ይጽፍብናል። ስለዚህ ኖርማል ቪዲዮ እንዲሆን ማስታወቂያ ያስፈልጋል ማለት ነው። ስለዚህ ማስታወቂያ አይተን ከጨረስን የኤክሷን ምልክት እንነካና ቀጥታ ፔንዲንግ ይላል። እዚህ ጋር እንደምትመለከቱት ስትሪሙ የተሳሳተ ነው ብላችሁ የምታስቡ ከሆነ ከስር ስቶፕ ስትሪሚንግ ማለት ትችላላችሁ። ከፕሮሰስ እያደረገ ነው። ላይቭ እስኪገባለን ማየት እንችላለን ማለት ነው። ፕሮሰስ አድርጎ ከዛ ስትሪሚንግ ይላችኋል ስታተሱ ላይ። ስለዚህ ታይትሉ ምንድን ያለው የሀይሌ ወንድም ነኝ የሚለው ሰውዬ ከሀይሌ ጋር ተገናኘ ነው የሚለው። ቪዲዮ ታይፕ ፕሮሰሲንግ ላይ ነው ያለው። ክሬተር በቁጥር አስቀምጠዋል፣ በኮድ አስቀምጠዋል። አይዲውን ከፈልጋችሁ ኮፒ አድርጋችሁ የሆነ ቦታ ላይ ፔስት ማድረግ ትችላላችሁ።
ስለዚህ እስኪጀምር እንጠብቃለን ማለት ነው። ለምሳሌ ከፈለገ ወደ ቻናሉ ሄደንም ማየት ይችላል። እዚህ ጋር ሪስክ ቲዩባሪቲ የሚለው ስር ቀጥሎ ቻናል ለምትነስ ትነኩ ቀጥታ ወደ ቻናላችሁ ሪዳይሬክት ያደርጋችኋል። ያው ስትሪም እያደረገ ነው። ያው ዌይቲንግ የሚለው ወይም የምንጠብቅበትን ጊዜ ነው የሚያሳየው። ስለዚህ ጓደኞቻችሁ ወይ ሰብስክራይበሮቻችሁ ላይቭ ይገባሉ፣ ያው ላይቭ ይገባላችኋል ማለት ነው። ስለዚህ ባክ ብለን ስትሪም ውስጥ እንመለስ። እስካሁን ፕሮሰሲንግ ላይ ነው። እዚህ ጋር እንደምትመለከቱት ስትሪሙን ጀምሯል። ስትሪሚንግ ላይ አሁን ላይቭ ገብታችሁ ማየት ትችላላችሁ ማለት ነው። ያው ላይቭ ስትሪሙ እዚህ ጋር እንደሚታያችሁ ነው ያስተላለፈ መሆኑን ሲቻናሉን ማየት ትችላላችሁ። እዚህ ጋር የትኛው ቻናል እንደሆነ ያው ሪስክ ቲዩብ ኦንላይን በሚለው ነው የሚያስተላልፈው። ያው ስትሪሙ እዚህ ጋር ቁሟል። ከዚህ ጋር ወደታች ወርዳችሁ ላይቭ ቱዴይ ከአንድ አንድ ነው የሰጠኝ በቀን ለቀን አንድ እንደሚሰጣችሁ ያው ይህ ግዢ ስላልሆነ በአንድ ብቻ መጠቀም ይችሉት። ፕሪሚየም ከሆነ ግን ሶስትና ከዛ በላይ ይሰጣችኋል። እንደ የከፍላችሁ መጠን የምትጠቀሙት ወይም ላይቭ የምታስገቡት ነገርም ብዛቱ ይለያያል ማለት ነው። ስለዚህ በዚህ መልክ ዩቲዩባችሁ ላይ ፌስቡካችሁ ላይ ላይቭ ማሰራጨት እንደምትችሉ አሳይቻችኋለሁ። ስለተከታተላችሁ አመሰግናለሁ። ይኸው እዚህ ጋር እንደምትመለከቱት በራሴ ያው ላይቭ እያስተላለፈ ነው። ያው እዚህ ጋር ቻት ማለት ትችላላችሁ።